سلام سلام تنا استلين يندي تناشوف يوم تيكو سير ماش ببالا غرو تلفزيون تجمرة سامن تم من قريب باك فلان كوي تاچن عند يه تكنولوجي رأس لاي كوي تا عدر جنب برا لازاريم عند وقت هوي هنا يه تكنولوجي رأس لاي نو كوي تا من عدر جو ازا غاج ناقرا بير ماش سالما يوني او راچون كويو انگری یه سال لفنا چون سامن تاتو چون دمو یه چرخش نیم نگنجون تکم تور یه تکنولوژی تقوامات اتارر تک تور بلوی تاروتال اندزامی میلو بات مکنیت من دنوشو به اکتبر وار وندمو بذی به تکم تور روست اتلاع یه تکنولوژی تقوامات آره دیسمبر تو چون آنانسی میاد رگو بته میاستو او کوبت ورد کامونو گرته ایزو به تکنولوژی اتارارو تک توری لودال انگری بذی به تکم تور روست انگری اتلاع یه به سپشالی دمو کزی ک اسمارت فون وندمو ک زمانو یه جیسکرین سل کوچ گرته ایزو سل مکیناوچ آره دیسمبر تو انگری تو آقای بهت آموزوچو شوفان تصور تو آقای جیگ بهت آموزوچو دمو آره دیس نگرانی زاو متوال اسکاونی آن نبرد چون وین دو بفیت کنه برد چوله بزرگ نگرد چون امپروویاد رو ویمی یاششالو یزاو متوال نبرد نسلی منچ اما ویم میلون لیلا گزین دست سال نگرگند بازاری پروگرامی نی لاسایی چونا لاس دست ساتچو فلکوت به سمارتفون اندستری زوریال لوتن آره دیس نگرودچنو لاس کنی چوی فلکوت آره دیس نگرودچن سلسله کوچو سایهون بسیل کوچو زوریال مثالی ایفون وین یال ماچن گزوفوی سمارتفون اندستری لایت سمارو تلکو درجته میبالو یه ایفون انسل که میامرت و آپل انگری به آهن با اصلی فناچو کتکی سمت ات بفید ایفون اسرارتن آن نام سادر قول لکن در زوم دگمو تلی یال ماچن گزوفوی لاینوی تکنولوژی درجت گوگل پیکسل 7 آن نام سادر قول لاینوی دمون جاومی Redmi تبالو دمو بزرگسل کوچم آنونس تدر گوار. نهی دمو سل کوچی مدو بچه چونال متوم. یه راست چون ایرپادی زوم متوال تبلت گاجیتو چی تلایو گاجیتو چنم آبرو آنونس تدر گوار. میکنی اتوم دنگ گر کوچو به ازی به اکتبر وین وار وین دمو هیت اکتبر بامی بالا وار سل کوچ بچه آنونس سایونه می در رگود. آن درجت میام رتا چون مرتوچ لی بامولو. آدا دیس مرتوچون یه میاست واقع ابت وارم کامونو گار تایزو سل کم بچه سایون کسل کاری میگنایونه گروچ هولون ساختو فرلاک کوت سل سلکوت چونو یه لیلو چمر تو چون بالی لگزین مال لسه بتالن نگر گن خونلو مسلکوت آهن بال لنه بات آهن بعض نو آمده تم جمرون گری کاتی ثامه تاتو رزی سمارت فون اندستری ولی کات سمارو سلکوت خونلو میمی ورد دروبت وان نو آنامی بالوت آرت میجر نگاروش ناتچو ادامه دال کوچنگری نی سلکوچلی و این دمون نی آنونسی تر رگود سلکوچلی یه هولم درجی تو چنگری تلاش می بارن یه تکنولوژی درجی توچ سلکاچو آنونس تر درگو سلکاچو کبفی تو باهونو یه میشال بتن نگاروچ بولم با می بال درجه آن کمان میاد درگاچو بارات نگاروچلی نو می ورد درود سوملای من دنو یه مجموعه کامера ولت نیا پروسسور نو سیستم نیا باتری نو آرت نیا دمو اسکرین نو اسکرین رزولوشن منی هل نو یه باتری کوی تا منی اکل نو پروسسوروش منی اکل فتان نو نادمو یه کامера بکاتون بلونگری آنونس میاد درگود لی ل اتکاله ل کنسومر روسی است آنون سیاد درگود درجی تو چنگری یا شاشالوتن نگار لیلو چو کپیبلیت هچ اندالو خونو بزوی میسرو اچو نگار هچ به سوفتویر هچ اچو مکانی نت هاردویر اچوله این مادرگو اچون ایمپروومنت وایندم و سلک اچو مادرگیم میچلو یه تلاوی کپیبلیت هچ اندام میچم مروبت اندالو خونو گن وان نو آنامی بالوت برنی بارات تو نگار هچ لینو کنی اگر سلیلک ود دریا درگوند هونه لنجا آنون سوم میاد درگود مالو نگار گل مسالی بزوی چاچن اسبانند هونه بکر بود ازیب ایه سلک وای دمو ایه سمارت سلک این نیال میگا پیکسل نو ایه نیاو کامера باتری ایه نیال نمیکویو پروسسور ایه نیاو ترونو سی بالانس ماله نگرگن برنورون وای دمو ترو سلک مغزات منفلک یه تیاو کامера ترون دهونه پروسسور فتانم دهونه میموریو پروسسور ترو یه هنون سلک گن لین نلایی بندل بعد امروزه میاو وزاگبون نگاروش ناتچه او ماله تنو انگری سمارت سلک وای دمو نی یا جیسکرین سلک یه میبالون اگر باشد این زد آنولت آمده مرد به آمریکان وست امیگانو گزوفی تکنولوژی تا قام ایبی ما مکانی نت آنونس کتله را گویند دومی مجمع مرا یه سمارت سلک بروچا چون تا قام سایمن پرسنال کامیکیتاری مت بالو اسلک انگری آنونس کتله را گچ گیزه جام بروش لکو چه چرا آمده نو یالله چون دم تا قط ولی سلاس آمده یاکل ادمی یالله چون آچون نگرگن کنیا کسون نت هچنگار یه تصف وین دمو آبرون یه تول لدو اسکی مثل اندرس انگری بروچا چن اجلای بتهای یه منگد اجچلای نگنیا چوال ولی اجچلای یه هنود دمو کوسه چون دمو کوسله هنود سای هن وین دمو یه سلکو چو کوس نت سای هن سلکوچو مادر یه میشلوت نگر لنجه یه میشلوت اگل گلوت با سلکوچو هم مکانی نت یه من نکلات فاچو که هوتاچنگاری تگنا میونگار وچن بگن لالو مادر با مچاله چن سلکوچا چن کجاتچنگار آبرو نیت سر روی دمو یه جاتچن ساعت اسکمی مثل اندرس وست آچوی تکات تلاچو نگرنو کدام دالو کوچو وان نیا نگر کامیرانو
كاميرا هي كاميرا غدي يا كاميرا تاريك بزوج تشاتو تاوك الله تنشوا له على ملل سلا درجاتو استي أسود ك 10 ك 11 ك 12 تامت بفيت لك كاميرا غير يالن انتراكشن ديتنو عند سو فوتو من نشات كفلقة وينم دمو ميموريون يبيت سوون تاريك ماسك أمد كفلقة يجد دي هنا ديجيتال ستوديو هيدو بيت سوون سب سبو فوتو ينسل كذا بوهلا فوتو برينت كاتا درجة بوهلا يا هارد بيبرون بيكتشر سويت نساون بكاميرا ومكانة تنساون كأنات بوهلا وين دمو كساتات بوهلا هيدو يوش دال مالتنا ديزاينة هيدات نبرو كذا بوهلا دمو نجارو تيجي تشاشالو من تونا سلكوتشم إمبروف سيد درجو لهندن دتناندش نجاروش سلكوتش أجنوس بيكتشر ماسك أمد نبر كذا نجارو تيجي تشاشالو من تونغري a lot of cameras are embedded down እንግዲህ ብዙ ካሜራዎች እንግዲህ አንድ ስልክ ላይ ተገናኝተው ወይ ደግሞ አንድ ስልክ ላይ በውስጣቸው ተካተውላቸው እየተሰሩ ያሉበትም ሁኔታ አለ ስለዚህ ካሜራ የትኛው የተሻለ ነው የትኛው የተሻለ አይደለም የሚለውን ለማየት እንሞክር ብዙ ሰዎች ሊያስቡ የሚችሉት ምንድነው ሜጋፒክሰሉ 12 ሜጋፒክሰል ከሆነ ከ40 ሜጋፒክሰል ያነሰ ነገር ይቀርጻል ብለው ሊያስቡ ይችላሉ ከ40 ሜጋፒክሰል የወረደ ወይ ደግሞ 50 ሜጋፒክሰል ሆነ ማለት ያ ስልክ የተሻለ ነገር ይቀርጻል ተብሎ ነው የሚታሰቡ ግን ምን ማለታቸው ነው የሚለውን እስቲ ለማየት እንሞክር የምርስ ግን ሜጋፒክሰሉ በጨመረ ቁጥር ያን ያህል ክላሪቲ ያለው ወይ ደግሞ ጥራቱን የጠበቀ ምስል አንድ ስልክ ማንሳት ይችላል ወይ ነው በመጀመሪያ ደረጃ ሜጋፒክሰል በጨመረ ቁጥር ወይ ደግሞ የካሜራው የስልኮቻችን ካሜራ ላይ 12 ሜጋፒክሰል ፍሮንት ካሜራ ወይ ደግሞ ከኋላ ያለው ካሜራው 40 ሜጋፒክሰል 50 60 100 እስከ 100 ምስላሉ ማለት ነው እንደዛ በሆኑ ቁጥር የምድር ስልኮቹ ጥራት አላቸው ወይ የሚለውን ከማየታችን በፊት ሜጋፒክሰል ምንድነው ሜጋፒክሰል እንግዲህ ብዙዎቻችሁ እንደምታውቁት ሜጋ ማለት ብቻውን 1 ሚሊየን ማለት ነው ፒክሰል ማለት ደግሞ ብዙዎቻችሁ ልትገምቱት እንደምትችሉት 1 ነጥብ ማለት ነው 1 ነጥብ ወይ ደግሞ ቪዥዋል የሆነ መረጃ እንግሊኛ ሰዎች እንባል ቪዥዋል ነን እናያለን በአይን የሚታየን ነገር አራት ማዕዘን ያለው ወይ ደግሞ ስኩዌር የሆነች ቅርጽ ነገር ያላት 1 ነጥብ ማለት ነው 1 ፒክሰል የምትባለው እንግዲህ 1 ሜጋፒክሰል ስንል እንግዲህ 1 ሚሊየን ፒክሰሎች ማለት ነው ፒክሰል ምንድነው ስንል እንግዲህ ፒክሰል ማለት ምታዩት እያንዳንዱ ምስል በዙሪያችን በዲጂታል ፎርማት የተቀመጠው እያንዳንዱ ምስል ኮምፒውተሮቻችሁ ላይ ስልኮቻችሁ ላይ የሚመጡት እያንዳንዱ ነገሮች በስክሪን ላይ የምታዩቸው ዲስፕሌዎች በሙሉ ከፒክሰል ነው የተሰሩት እነሱ ፒክሰሎች ተቀጣጥለው በተለያየ ከለር ፎርማት እንግዲህ ነው ማለት ነው እንግዲህ ይሄንን ያማረ ምስል ሊሰጡን የሚችሉት ማለት ነው ስለዚህ ጥራቱ የስልኮቹ ጥራት የካሜራው ጥራት ምን ያህል ብቃት አለው የሚባለው ነገር የሚወሰነውም ጭምር እንግዲህ በእነኚህ በፒክሰሎች አማካኝነት ነው ማለት ነው ቀደም እንዳልኳችሁ አንድ ፒክሰል አንድ ፒክሰል ስንል እንግዲህ አንድ ነጥብ ነጭ እነኛ ነጥቦች በሙሉ ኢንተርኮኔክትድ ሆነው ሙሉ በሙሉ እርስ በራሳቸው ተገናኝተው ነው ማለት ነው እንግዲህ ምስልን የሚፈጥሩት ወይ ነው ባይናችን የሚታየውን ዲጂታል ዳታ የሚፈጥሩት ማለት ነው ነገር ግን ፒክሰል ስንል እንግዲህ 12 ሜጋፒክሰል ከዛ 40 ሜጋፒክሰል አሁን ደግሞ የአይፎን 14 ፕሮ ማክስ ከመጣ በኋላ ደግሞ 48 ሜጋፒክሰል ይባላል በርግጥ ሜጋፒክሰሉ በጨመረ ቁጥር ጥሩ ምስል ይሰጣል ወይም አይሰጥም ማለትም አንችልም መጨመሩ ግን ኔጌቲቭ ፓርት የለው የተሻለ ነገር ነው እንጂ ያለው ነገር ግን ብቻውን ሜጋፒክሰል ብቻ ሊታይ የሚችል ነገር አይደለም ማለት ነው ሌሎች ነገሮች አሉ በካሜራ ላይ ለምሳሌ ሴንሰር አለ የፒክቸር ሳይዝ አለ አጠቃላይ ሌንሶቹ የሚቀሳቀሱበት መንገድ ብዙ ነገሮች አሉ ሜጋፒክሰል ቀደም እንዳልኳችሁ የ1 ሚሊዮን ፒክሰል ነው ከዛኛ ፒክሰሎች በሙሉ ተከታጥለው ይሄንን እስቲ እንደ አንድ ምሳሌ ኤክስፒሪየንስ እንድታደርጉት ኮምፒውተሮቻችሁ ላይ ወይ ደግሞ ስልኮቻችሁ ላይ ሂዱና አንድን ምስል እስከመቻላችሁ ድረስ ያን ምስል ዙም አድርጉት መጨረሻ ላይ የተወሰኑ ነጠብጣቦች የሚመስሉ ወይ ደግሞ እነኚህ ፒክሰሎች ተቀጣጥለው ስኩዌር ስኩዌር ሰርተው ታገኛችኋላችሁ ማለት ነው እስከመጨረሻው ድረስ ዙም ስታደርጉት እንደዛ አይነት ነገሮችን ታያላችሁ ስለዚህ ሜጋፒክሰሉ ጨመረ ቀነሰ ስንል ዙም ባደረግነው ዙም አውትና ዙም ኢን ባደረግናቸው ቁጥር ምስሎቹ እነኛ ምስሎች በምን ያህል ደረጃ ክላሪቲያቸው እንደተጠበቀ ወይ ደግሞ ያላቸውን ይዘት ዴብዛቸው ወይ ደግሞ ጥልቀታቸው የተነሳባቸውም ጭምር እንግዲህ እንደተጠበቀ በምን ያህል ደረጃ አይናችን ላይ ዲስፕሌይ መሆን ይችላሉ የሚለውን ነው ማለት ነው እንግዲህ ሜጋፒክሰሉ ጨመረ ቀነሰ ስንል ማየት የሚያስችለው ማለት ነው ስለዚህ አንድ ስልክ ወይ ደግሞ አንድ ካሜራ ስልክ ላይ የተካተተ አንድ ካሜራ ብዙ ካሜራዎችም ኤምቤድ ሊደረጉ ይችላሉ እነሱ ወደ በኋላ ላይ ነግራቸዋለሁ እሱ ላይ እንግዲህ ያሉት ነገሮች እንዴት አድርገው ነው የተጣራ ነገር የሚሰጡት የሚለውን ነገር ከፒክሰሎቹ ባሻገር ሌሎችም ነገሮች አሉ ማለት ነው የሚጨመሩ ነገሮች ብዙዎቻችሁም ታውቁት ቦኬ ይባላል ቦኬ ማለት በጃፓንኛ ብለር ማለት ነው
ብዙ ጊዜ አይታችሁ እንደሆነ ከፍሮንት ወይ ደሞ ከፍሮንት አካባቢውን ከፍለፊትም ወይ ነው ባክግራውንዱ ላይ ብለር የሆኑ መስሎችን ታያላችሁ። አንድ ሳብጀክት ላይ ጀስት እዛ ሳብጀክት ወይ ደሞ ሰውም ሆነ የምታነሱት እዛ ያንን ሰው ብቻ ፖይንት ያደረገ ያንን ሰው ብቻ የምትይዙበት ካሜራውን ካፕቸር የምታደርጉበት ወይ ነው። ከኋላ ያሉትን ነገሮች ብዙ እንቅስቃሴዎች ሊሆኑ ይችላሉ እነሱን ብለር በማድረግ ወይ ደሞ ደብዘዝ አድርጎ እነሱን እንዳይታዩ በማድረግ ብዙም ወይ ደሞ ትርጉም የሚሰጡ መስሎች ባለማድረግ ሰውየው ላይ ብቻ ፎከስ እንድናደርግ እኛ አይናችን የሚያዩ የሚታየው ነገር ላይ ስለሆነ ያ የሚታየው ነገር አንድን ሰው ብቻ መርጦ ብለር የሚደረግበት መካኒዝም ነው። ይሄም እንግዲህ ከፒክሰል ጋር አይገናኝም ማለት ነው። ራሱን የቻለ የሌላ ራሱን የቻለ በካሜራ ኢንዱስትሪ ላይ ያለ ቴክኖሎጂ ነው ማለት ነው። ሌላኛው ደግሞ አፐርቸር ነው። አፐርቸር ዴፕዝ ወይ ደግሞ ሄ ዴፕዝ ፎቶ በምን ያህል ጥልቀት ገብቶ እንግዲህ ክላሪቲ የዛ የኦብጀክት ክላሪፊኬሽን ወይ ደግሞ ጥራቱ በምን ያክል ደረጃ ጥራት አለው የሚለውን እንግዲህ በጥልቀት የሚያነሳበት መካኒዝም ነው። ይሄም እንግዲህ ከፒክሰል ቁጥር ጋር ሌላኛው ነገር ነው ማለት። ስለዚህ ፒክሰል ብቻውን ይሄን ያህል የተጣራ ምስል የሚሰጠንን ምስል ማንሳት ያስችላል አያስችልም ሊያስብል አያስደፍርም ማለት ነው። ብቻውን በርግጥ የፒክሰል ቁጥሮቹ በጨመረ ቁጥር ሰም ወይ ትክክል ነው የተሻለ ምስልን እንድናነሳ ያግዘናል። ግን ብቻውን አይደለም ከሌሎቹም አብረውት የሚመጡ ነገሮች ስላሉ ማለት ነው። ቦኬት ወደሚባል ወይ ደሞ ይሄ ወደ ቦኬ ወደሚባለው ሐሳብ ለመለሳችሁ ቦኬ ወይ ደሞ ይሄ ብለር የሚደረገው ነገር በተለያዩ ለዶክመንተሪ ሊሆን ይችላል ለቪዲዮ ክሊፖች ሊሆን ይችላል ለቴሌቪዥን ቀጥታ ስርጭት ወይ ደሞ ለአጠቃላይ ለቲቪ ብሮድካስት ለሚደረጉ ለሜንስትሪም ላይ ለሚተላለፉ ፕሮግራሞችም ሊሆን ይችላል። ከዛም በተጨማሪ ደግሞ አጠቃላይ ለፎቶግራፊ ወይ ደሞ ፎቶዎች ላይም የተሻለ ምስልን በዴፕዝ እና አፐርቸሩ የተጠበቀ ጥሩ ምስልን እንድናነሳ ያግዘናል። ከዛም በተጨማሪ እንግዲህ ፎር ቤተር አንደርስታንዲንግ የተሻለ ነገር እንድንረዳው ያንን ምስል ቦኬ ራሱን የቻለ ለብቻ የተጨመረ በቅርብ የመጣ ኢምፕሩቭ የተደረገ ቴክኖሎጂ ነው ማለት ነው። ለምሳሌ ለፎር ሃየር ዴፕዝ ወይ ደሞ በጥልቀት ገብተን ለማንሳትም እንግዲህ ይሄኛው ቦኬ በጣም ጠቃሚ ነገር ነው ማለት ነው። ከሜጋፒክሰል ወይ ደሞ ከፒክሰሉ በተጨማሪ እንግዲህ እንደዚህ አይነት ቴክኖሎጂ ጆችም ከካሜራ ጋር ተካተው ነው ማለት ነው የሚመጡት። ከጥቂት አመታት ወደዚህ ምናልባትም አዳዲስ ስልኮች አናውንስ ወይ ደግሞ ኢምፕሩቭ የተደረጉ ስልኮች እየመጡ ባሉበት ሁኔታ ላይ በጣም ብዙ ካሜራዎች 3 እና 4 2 3 4 እስከ 4 ድረስ ካሜራዎች አንድ ስልክ ላይ ኢምቤድ ተደርገው ወይ ደግሞ ተካተውላቸው ማስተዋል ጀምረናል ማየት ጀምራል። ለምን እንደነሱ ብለን ስናስብ እንግዲህ እነሱ ካሜራዎች በርግጣውን ካሜራዎች የስልክ ካሜራዎች ጀስት ከፎቶ ማንሳት ቪዲዮ ማንሳትም አልፎ ትላልቅ የሚባሉ የሜንስትሪም ፕሮዳክሽንም የሚሰራባቸው መካኒዝም አለ። በአይፎን 14 አማካኝነት የመጣውን አይተናል። በጃው Redmi እንዲሁም ደግሞ በGalaxyም ጭምር እንግዲህ የካሜራ ጥራታቸው ከጊዜ ወደ ጊዜ እጅግ በጣም እየተሻሻለ በመምጣቱ በጣም አስደናቂ የሆነ ስራዎችን እየሰሩ ይገኛሉ በካሜራዎቻቸው አማካኝነት። ለምሳሌ iPhone 14 በቅርቡ iPhone 14 አጠቃላይ አብረውት የመጡትም Plusም iPhone 14 Pro Pro Maxም አራቱም እንግዲህ ባንዴ አናውንስ የተደረጉ ስልኮች የካሜራ ጥራታቸው በጣም እጅ የሚያስጨበጭብ ነበር በወቅቱ። ምክንያቱም ትላልቅ የሚባሉ ፕሮዳክሽኖችን ከመስራትም ባሻገር ለላይቭ ስትሪም ፕሮግራሞች ሁሉ የምስል ጥራታቸው ኦብጀክት ክላሪቲ ያቸው ነገሮችን ወይ ደግሞ ይሄ ከሳብጀክቱ ባክግራውንድንና ሳብጀክቱን ለማራራቅ የሚጠቀሙበት መንገዶች ብዙ ቴክኒኮች እንግዲህ በዚህ በአጠቃላይ ቪዲዮግራፊ ላይ ያሉትን ነገሮች ብዙ ነገሮች አሻሽለው በመምጣታቸው ምናልባትም አሁን ካሉት ትላልቅ ከሚባሉት ሜንስትሪምም ሆነ ትላልቅ ፕሮዳክሽን ከሚሰራባቸው ካሜራዎች ባልተናነሱ ባይበልጡም ባልተናነሱ ትልልቅ ስራዎችን በስልኮች አማካኝነት ብቻ እየተሰራባቸው ይገኛል። ፊልሞች ፕሮዲዩስ እየተደረገባቸው ይገኛል። ትላልቅ የሚባሉ ፕሮዳክሽኖች እንግዲህ ፊልሞች እየተሰራባቸው ይገኛል። ሜንስትሪም ሚዲያ ዜና እየተሰሩባቸው ይገኛል። ላይቭ ስትሪም ነገሮችን ስትሪም ለማድረግም እንግዲህ ከቤታችሁ መሆናችሁ ወይም ደግሞ በሚዲያም ሊሆን ይችላል። አጠቃላይ የኦንላይን ቪዲዮ ኮንፈረንስም ለማድረግ እንግዲህ ስብሰባዎችንም ትምህርቶችን ለመከታተልም የካሜራ ጥራታቸው በጣም አስገራሚ ነገሮችን በውስጡ ይዞ መጥቷል። ስለዚህ እኛ መግዛት ብንፈልግ ምን ያህል ሜጋፒክስል ቁጥር ያለውን ስልክ እንግዛ ብለን ብናስብ በጣም ከባዱ ጥያቄ እሱ ነው። ምክንያቱም ከ48 ሜጋፒክስል ባልተናነሰ የ12 ሜጋፒክስል የተካተተላቸው ካሜራዎች የተሻለ ምስልንም እያነሱ እያስተዋለን ስለሆነ ማለት ነው። በእርግጥ አሁን ሌተስት ቨርዥኑ የአይፎን እንግዲህ በስማርትፎን ኢንዱስትሪ ውስጥ ቶፕ ደረጃ የተቀመጠው ትልቁ ስልክ አምራች ኩባንያ አፕል አናውንስ ያደረገው አይፎን 14 ፕሮ ማክስ በ48 ሜጋፒክስል ነው የመጣው። 48 ሜጋፒክስል ከዛም በታች ደግሞ 12 ሜጋፒክስል ያላቸው ስልኮችም እንግዲህ የተሻለ ነገርን ይዘው
መጥቷል ስለዚህ በፒክሰል ብቻ ሳይሆን መወሰን የምንችለው ከካሜራው አጠቃላይ ከካሜራው ጋር አብሮ የሚመጡ እነኚ ማድረግ የሚችሉትን ካፓቢሊቲዎችንም እነሱንም በማስተዋል ሊሆን ይችላል ማለት ነው ስለዚህ በርግጥ የቁጥሩ መጨመር የሜጋፒክሰሉ ቁጥር መጨመር 100 ሜጋፒክሰል ሆነ 60 ሜጋፒክሰል ሆነ ወይንም ደግሞ 48 ሜጋፒክሰል ሆነ እኛን አይጎዳንም ሜጋፒክሰሉ በጨመረ ቁጥር ግን የራሱ የሆነ ጥቅሞች አለው ግን ሜጋፒክሰሉ ስለጨመረ ብቻ ያ ስልክ ጥሩ ካሜራ አለ ወይንም ደግሞ ጥሩ ካሜራ ማንሳት ይችላል የሚለውን መልስ ግን ለመመለስ ያስቸግራል ማለት ነው ሌላኛው በስልኮች ላይ እየተወዳደሩበት የሚገኘው ስክሪን ነው እስቲ አሁንም ወደ ኋላ መለስ ስላደርጋችሁና ከጥቂት አመታት በፊት ፍላት የሆኑት ስክሪን ቲቪዎች ከመምጣታቸው በፊት ቦርጫሙ ቲቪ ነበረ ወይንም ደግሞ 21 ኢንች በ14 ኢንች ነው በ7 ኢንች ነበረ ኦልሞስት ግን 7 ኢንችን ሊደርስ የደረሰ ስልካል አሁን ኦልሞስት እንግዲህ 6.9 ድረስ ኢንች ድረስ እንግዲህ ስልኮች ፕሮዲስ እየተደረጉ ይገኛሉ ከ6.5 በላይ ከሆነ አንድ ስልክ ከ6.5 በላይ ኢንች ከሆነ እንግዲህ ስክሪኑ ብዙ ነገሮችን ወይንም ደግሞ ማልቲ ፐርፐዝ የሆኑ ስራዎችን መስራት ያስችላል ማለት ነው ነው ለምሳሌ እነኚህ ኢንቴንሲቭ የሆኑ የአጠቃላይ የግራፊክስ ቪዲዮ ጌሞችን ለመጫወት ስትሪም ለማድረግ ቀደም እንደነገርኳችሁ ቤታችሁ ሆናችሁ ቀጥታ ክላሶችን ለመከታተል ቪዲዮ ኮንፈረንስ ለማድረግ ቪዲዮ ኮንፈረንስ ሌሎች ስልኮች አያደርጉም አሁን ያሉን የምንጠቀምባቸው ቲፒካል ስልኮች ወይንም ደግሞ ካሁን በፊት ከጥቂት አመታት በፊት የተመረቱ ስልኮችም አይሰሩም ማለት ሳይሆን ለክላሪቲው ነው ለፕሮዳክሽኑ ጥራት ለኳሊቲው አጠቃላይ ለጥራቱ እንግዲህ ከ6.5 ኢንች በላይ የሆኑ ስልኮች እንግዲህ የተሻለ ብቃት አላቸው ተብሎ ይታሰባል ማለት ነው ስለዚህ አሁንም ስልኮችም እንግዲህ ፒክሰል 7ም አናውንስ ሲደረግ ፒክሰል 6ም አናውንስ ሲደረግ አይፎን 13 ፕሮ ማክስ በፊት አይፎን 12 ላይም አይፎን 10 ላይም ከበፊት ላይም አናውንስ ሲደረግ እንግዲህ ስክሪን ላይ የራሳቸው ነው ውድድር ያደርጋሉ ሳምሰንግ ጋላክሲ ስፔሻሊ ደግሞ ሁዋዌ የመጣ ያለበት መንገድ እንግዲህ ልክ እንደ አይፓዶች ከአይፓድ ጋር ተቀራራቢ የሆኑ እንደ ታብሌት ተቀራራቢ የሆኑ ነገሮች እያመረቱ ይገኛሉ ስለዚህ ስክሪንም አንዱ መወዳደሪያቸው ነው ማለት ነው ስለዚህ ቤስት ስክሪን ወይ ነው ቤስት የስልክ ስክሪን ብዙ ነገሮችን ያሰራል ብለን የምናስበው እንግዲህ ከ6.5 ኢንች በላይ የሆነ ስክሪን ብዙ ነገሮችን ሊያሰራን ይችላል ማለት ነው ቀደም እንዳልኳችሁ ከቪዲዮግራፊ ወይ ደግሞ ከነኚ ከካሜራ ጋርም ሪሌትድ ያላቸው ነገሮችን መስራት ወይ ደግሞ ፕሮዳክሽኖች ጋርም የተገናኙ ነገሮችን ለማድረግ ቪዲዮዎችን በቀላሉ ለመመልከት ፎቶዎችን ብራውዝ ለማድረግ ከኢንተርኔት ሶሻል ሚዲያ አጠቃላይ ለማንበብም ጭምር ብራውዝ ለማድረግ 6.5 በላይ የሆኑ ስልኮች በጣም ሪኮመንድድ ናቸው ተብሎ ይታሰባል ለዛም ነው እንግዲህ ስክሪን ላይ እየተጠበቡ እንግዲህ እየሰሩ የሚገኙት ለማለት ነው ለምሳሌ አይፎን አናውንስ ሲያደርግ ስክሪኖችን በሁለት እየከፈለ ነው 6.5 ከሆነ አንደኛው 6.5 ከሆነ ሌላኛው 6.7 ወይ ደግሞ 6.9 አድርጎ አናውንስ የሚያደርግበት መካኒዝም አለ በዛው ልክ እንግዲህ ስክሪን ኢትስ ሪሊ ማተርስ ማለት ነው በጣም ጠቃሚ ስለሆኑ ነው ማለት ነው እንግዲህ እነኚህ ዓለም አቀፍ የሆኑ ትላልቅ የቴክኖሎጂ ኩባንያዎች በስክሪን ዙሪያ ትልቅ ትኩረት ሰጥተው እንግዲህ አንዱ የመወዳደሪያቸው መስክ ያደረጉት ማለት ነው ሌላኛው ደግሞ ከስማርት ስልክ ወይ ደግሞ ከዘመናዊ ስልኮች መወዳደሪያ አንዱ መስክ ፕሮሰሰር ነው ፕሮሰሰር እንግዲህ ነገሮችን የማድረግ አቅሙ ካፓቢሊቲው ማለት ነው አንድ ጊዜ ሲሚልታኒየስሊ ብዙ ነገሮችን ሊያደርግ ይችላል ወይስ አይችልም የሚለው ነው ማለት ነው እኛ ሰዎች ለምሳሌ በተመሳሳይ ሰዓት ብዙ ነገሮችን ማድረግ ላንችል እንችላለን ማድረግ ብንችል እንኳን ፎከሳችን ሙሉ በሙሉ አንዱ ላይ ሊሆን አይችልም ማለት ነው የተበታተነ ፎከስ ነው የሚሆነው ለምሳሌ ዘፈኖችን ወይ ደግሞ ሄድሴት ጆሮአችን ላይ አድርገን ልናነብ እንችላለን እያጠናን ሊሆን ይችላል ወይ ደግሞ ስራ እየሰራን ሊሆን ይችላል ግን ፎከሳችን የምናነባው ላይ ነው ወይስ የምናዳምጠው ላይ የሚለው ሌላ ጉዳይ ነው ማለት ነው ቀለል ቀለል ያሉ ነገሮች ከሆኑ በአንዴ 3 4 ነገሮች ማድረግ እንችላለን ለምሳሌ ዘፈን እየሰማን በመንገድ ላይ ልንሄድ እንችላለን ሰውን ደግሞ በአብሮን ያለንም ሰው እያናገርን ልንሄድ እንችላለን ማለት ነው ሲሚልታኒየስሊ 3 ነገር አደረግን ማለት ነው ስልኮችስ ቴክኖሎጂዎች ወይ ደግሞ ስልኮች ስልኩ ፕሮሰሰርስ እንዴት ነው እሱ ፕሮሰስ የሚያደርጉት እንግዲህ የማድረግ አቅማቸው እንዴት ነው ለምሳሌ አይፎን 12 እና አይፎን 14 ፕሮ ማክስ እንግዲህ ተመሳሳይ የሆነ ፕሮሰሰር ነው ያላቸው እንደውም A16 ባዮኒክ የሚባል ፕሮሰሰር በጣም ትልቁና በስማርት ስልክ ኢንዱስትሪ ውስጥ ትልቅ የሚባለው እንግዲህ አንዱ እሱ ነው ሌላኛዎቹ የሁዋዌ ሌላኛው ፕሮሰሰር ነው ሌላኛው ደግሞ የጋላክሲ ምራሱን የቻለ ነው Redmi እንግዲህ በአንደኛው መወዳደሪያቸው ፕሮሰሰር ነው ማለት ነው እንግሊዝ ስልኮች እንዴት መጡ የሚለውን ትንሽ ላስተዋውሳችሁ እነኚህ ስማርት ስልክ የሚባለው አጠቃላይ እጃችን ላይ ያለው ስልክ እንግዲህ እንዴት መጡ ብለን ስናስብ በ1992 ዓመተ ምህረት በነጮቹ አቆጣጠር በIBM አማካኝነት በሳይመን ፐርሰናል ኮሙኒኬተር የምትባል ስልክ አናውንስ ተደረገ እንግዲህ ያቺ ስልክም ሰውየው ሳይመን የሚባለው ግለሰብ ለሱ የግል መገልገያው አይነት ስልክ ነበረች በዛን ሰዓትም እንደዚህ የእጅ ስክሪን ስልኮች ወይንም ደግሞ በስታይለስ ወጥተው በቀላሉ ኮሙኒኬት የሚደረግበት መካኒዝም አልነበረም ያቺን ስልክም ለፋን ሴቲንግ ወይንም ደግሞ ሌላ
نجرن من ده لكجري استاف نبرة كونسيدر يتدرج بوقته يتحسب ينبرو كذا بوا لانجري بسارت إن أنا رات عمت أمرت بنا شو أقدر لجبي أن ناس الكوتش عندي شيء مياك كلو تيل الكوتش تمرت ولا جبي بيوتهم إن ده تتبقى أو ليشاتو على شالوم نبرة كذا بوا حالا بلاك بيري مجببت ليلوتشم تقامات إنجري ليلوتش يا اسمع سلك أمرج درجة توش متو إنجري اسمع سلك ريفولوشن وين دمو أتك عليهم أبيوتي أقدر تلو تبلي تسوه بولت شو أتمت أمرت بنا شو أقدر آيفون يمي بالو سلك إنجري لعالم أنونس كتدرج بوا حالا نومال إنجري يا سمارت فولك سلكن بق بتنلكو بوانا نتونجري يا كذا تلو مالت سمارت سلك لما دك تنلكو مكنيات وانين يوم مكنيات تبلوش كون درس كون شدر ميت درجو كده من دل قاچو يا كاميرا قدين مسلوتشن كابتشر لما درج فيديوتشن كاسو فور ميموري لماسك أمت ستور لما درج بيت سبن توستا بزوري اتشن يا لوتن نجارو لماسك أمت بتشاسي هون ياندان دو نجار إنجري كاميرا غار ما تر ميت درج نجار بمهمنا ومالت نو سراوتشن لما سرات ليون شلال لما مار ليون شلال كسوتش كار كومنيكيت لما درج عتقالي بتيليكوم مكانين كميت باشاگر انگری با اینترنت اگزا اما کانینت یمیدرگوت فون کالوچ اندیون ویدیو کالوچ انگری تلک بوتان بمیازاچو کامیرا تلکوم بوتا یزال مالتنو سلکن دیادگ تلکو مکنیت وانناو مکنیت منالباتم وانناو مکنیت تبلو میتاسبو سلک لمانگ تلکو مکنیت کامیرا نو مالتنو انگری گیا اسمارت سلك اندستري نم بواننا نت يكاد تلو تأبيو تون انجري بواننا نت ريفولوشنايز يا درجوتهم يا ايفون بهولت شابات عامه مرات بنشو اكوداتر بوجو تشو اكوداتر بمن نسرتو نو مالف نو انجري بكذا جزء جمو اسكاهون مدرس انجري يا زي كاميرا قدي تجربت ام تلك قدي هونو اسكاهون مدرس اهونم اهون بيه تمرتو بمجن يطلي كاميرا انجري تلك قدي هونو على مالف نو የተወዳጅ ተመልካቾቼ ባሳለፍነው ጥቂት ሳምንታት በፊት በስማርት ስልኮች ዙሪያ አናውንስ ተሰለተደረጉት አዳዲሶቹ ስልኮች ዙሪያ የነበረው ስለ ካሜራዎች ስለ ፕሮሰሰር ምን ይመስላል የሚለውንና አጠቃላይ ደግሞ በስልኮች ለማደጋቸው ትልቁ ምክንያታቸው ምንድነው ኢቮሉሽናቸው ምንድነው የሚለውን አጭር ቆይታ ያደረኩት ፕሮግራም ይሄንን ይመስል ነበር። ዮም ቴኩ ዘርማስ በባላገሩ ቴሌቪዥን ዘወትር ቅዳሜ ከመሽቱ 1 ሰዓት በኋላ በየሳምንቱ አየር ላይ የሚውል ቴክኖሎጂና ቴክኖሎጂ ነክ የሆኑ ጉዳዮች የምንዳስበት ፕሮግራም ነው። ለዛሬ ያስኩላችሁ ፕሮግራም ይሄን ني مثل نبره ابراچو کو یوت میرمیا سلام ایونه سامنت بلیلا پروگرام بلیلا زگجت اسکن مننگنن اسکا سامنت ویلکم سامنت